አንደኛ ቆሮንቶስ ምዕራፍ 2 በሶስት አይነት መንገድ መከፈል እንችላለን። የመጀመሪያው ከቁጥር 1 እስከ 5 ሐዋርያው ቅዱስ ጳውሎስ ስለ አገልግሎቱ ይናገራል። ከቁጥር 6 እስከ 13 ደግሞ ከዘላለም ዘመናት በፊት በእግዚአብሔር ስለተዘጋጀልን መዳን ይናገራል። ከቁጥር 14 እስከ 16 ስለ መንፈሳዊ ሰው ጠባይ ይናገራል። እግዚአብሔር እንደረዳን መጠን ሶስቱንም ለማየት እንሞክራለን። ሐዋርያው ቅዱስ ጳውሎስ ከቁጥር 1 እስከ 5 ባለው ክፍል ውስጥ ለምንድነው ስለራሱ የተናገረው? ትጉ ነበርኩ፣ ቀና አገልጋይ ነበርኩ ብሎ ለመኩራት ነው? አይደለም። በምዕራፍ 1 ላይ ይሄ ሰዋዊው ፍልስፍና የግሪክ ፍልስፍና ወደ ቤተክርስቲያን እንደገባ ይናገራል። ስለዚህ ይሄ ፍልስፍና ከወንጌሉ በላይ ጎልቶ ወንጌሉን እንዳይነቅፍ ሐዋርያው ቅዱስ ጳውሎስ በእነሱ ዘንድ በነበረ ጊዜ ተክቶ ስለ ክርስቶስና ስለ መስቀሉ እንዳስተማራቸው እንደነገራቸው ለማስታወስ ነው ስለ አገልግሎቱ የሚናገረው። አዎ የወንጌል ጥበብ ወገኖች የሚያሳፍር አይደለም። እንደውም ማፈር ካለበት የዓለም ጥበብ በእግዚአብሔር ፊት ነው ማፈር ያለበት። በውስጡ እርኩሰት ያለበት የዓለም ጥበብ በእግዚአብሔር ፊት ነው ማፈር ያለበት መሸማቀቅ ያለበት እንጂ በውስጡ የክርስቶስን ጽድቅ የያዘው የወንጌል ጥበብ በፍጹም ማፈር የለበት። ስለዚህ በወንጌሉ እንዳያፍሩ ተክቶ ያገለግላቸውን አገልግሎት ሲያስታውሳቸው እናያለን። ፍልስፍና ምንድን ነው? ፍልስፍና ሁሉ ክፉ ነው ወይ? ፍልስፍና ሁሉ ኃጢአት ነው ወይ? አይደለም። በፈላስፋና በተራ ሰው መካከል ያለው ልዩነቱ ምንድን ነው? አንድ ሰው ዝም ብሎ አይቶ የሚያልፈውን ነገር እነሱ ትኩረት ስለሚሰጡት ነው። ተራ የሚባለው ሰው አንድ ጊዜ ሲያየው፣ እነሱ ግን ሁለት ጊዜ ያዩታል። እነሱ ግን ጀርባውና ፊቱ ምንድን ነው ብለው ስለሚመረምሩ ፈላስፋ ተብሏል ወገኖች። መንፈሳዊ ሰው ግን ከነዚህ ከሁለቱም ሰዎች ይለያል። መንፈሳዊ ሰው ነገሮቹን ሁሉ ከዘላለማዊ ሕይወት አንጻር ነው የሚመለከተው። እሺ ይሄ ነገር ጥሩ ነው፣ በጎ ነው፣ ግን ለዘላለም ሕይወት የሚጠቅመው ምንድን ነው? ለእግዚአብሔር ክብር የሚጠቅመው ምንድን ነው? የጌታችን እቅድና ዓላማስ በዚህ ውስጥ አለ ወይ የሚል ነው ወገኖች የመንፈሳዊ ሰው። ስለዚህ መንፈሳዊ ሰው ነገሮችን ሁሉ ከዘላለም ሕይወት አንጻር የሚመለከት ነውና እንደ መንፈሳዊ ሰው መኖር እንዳለባቸው ሐዋርያው ቅዱስ ጳውሎስ በዚህ በምዕራፍ 2 በአጠቃላይ ሲነግራቸውና ሲመክራቸውና ያለ ቁጥር 1 ላይ እንዲህ ይላል ቃሉ ሲጀምር፣ እኔም ወንድሞች ሆይ ይላል። እንግዲህ እኔም በማለቱ በምዕራፍ 1 ላይ የተናገረውን እያስታወሰ ነው። እኔም ወንድሞች ሆይ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም ይላል። ቃል የሚለው እዚህ ጋር ቅዱስ ጳውሎስ የንግግር ችሎታን ነው። በተለይ በዛ ዘመን እንደው የመጨረሻው ግኝት ምንድነው ከተባለ የንግግር ችሎታ እስከ 5ኛው መቶ ክፍለ ዘመን ድረስ ይሄ የንግግር ችሎታ በጣም ስፍራ ተሰጥቶት ነበረ፣ ቦታ ተሰጥቶት ነበረ። ሐዋርያው ቅዱስ ጳውሎስ ግን በዚህ በንግግር ችሎታ በሚያባብል በግሪክ ፍልስፍና አይደለም ወደ እናንተ የመጣሁት። ይሄማ በእናንተ ዘንድ ሞልቷል እኮ፣ የሰለቻችሁ የጠገባችሁት ነገር ነው። ስለዚህ በግሪክ ፍልስፍና አይደለም ወደ እናንተ የመጣሁት እያለ ነው ወገኖች። ምን አለ ይሄ ነገር ዛሬ ይገባል? እግዚአብሔርን ፈልገው ለዓለም ጀርባቸውን ሰጥተው ለመጡ ሰዎች ስለ ዓለም እነግራቸዋለን። መቼ ወንጌሉ ተሰበከ ወገኖች? መቼ ወንጌሉ ተነካና? የነብርን ጭራ ይዙም ከያዙም ደግሞ አይለቁም ይባላል አይደል? በራሱ ፍቃድ የመጣው ወጣት በራሱ ፈቃድ የመጣውን ትውልድ በእግዚአብሔር ቃል መያዝ ካልቻለን ተመልሶ ጠላት ነው የሚሆንብን ወገኖች። ስለዚህ እኔ በጥበብ በሚያባብል በግሪክ ፍልስፍና አልመጣሁም ይላል ሐዋርያው ቅዱስ ጳውሎስ። ዝቅ ብሎ ግን ምን ይላል? በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር
እርሱም እንደ ተሰቀለ ሌላ ነገር እንዳላው ቆርጫለው ይላል ሐዋርያው ቅዱስ ጳውሎስ። እዚህ ጋራ ያለው ነገር እየካደ ነው። ቅዱስ ጳውሎስ ልብ አድርጉ፣ በግሪክ ግዛት ውስጥ ያደገ የግሪክን ፍልስፍናና የግሪክን ቋንቋ የሚያውቅ በዛ ላይ ደግሞ በብሉይ ኪዳን ትምህርት የበረታ ያይሁድ ረቢ ነበር። ይሄንን ነገር ግን ሲክር ነው የምናየው። አንዳንድ ጊዜ ወገኖች አገልጋይ ለመሆን ያለንን ነገር መርሳት አለብን። ጌታ እኮ ተናግሯል፣ በመንፈስ ድሆች የሆኑ ምንድናቸው? በስጋ አይደለም የሚለው፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ይላል። እውቀት እያላቸው ስልጣን እያላቸው ገንዘብ እያላቸው እንደሌላቸው የሚቆጥሩ ብፁዓን ናቸው፣ የተባረኩ ናቸው፣ ደስተኞች ናቸው፣ ንዑዳን ክቡራን ናቸው፣ ምክንያቱም የእግዚአብሔር መንግሥት የእነሱ ናትና ይላል። ሐዋርያው ቅዱስ ጳውሎስም ጥበብ እያለው የግሪክ ፍልስፍና እውቀት እያለው የአይሁድም ትምህርት እውቀት እያለው ግን ያንን ይዞ አይደለም በእነሱ መካከል ይቆመው፣ መስቀሉንና ክርስቶስን ብቻ ይዞ ነው ይቆመው ወገኖች። አዎ፣ ምክንያቱም ትልቅ ጥበብ የሆነው ጥበብ ማለት ከተለመደው ነገር ውጪ ማለት ነው አይደል? የክርስቶስን ልደቱን እስከ እርገቱ ያለውን ነገር ስታየው እኮ በጥበብ የተሞላ ነው። በድንግልና ተጸንሶ በድንግልና መወለድ፣ ይሄ ጥበብ ነው። የማይደክመው ደክሞ የማይሞተው ሙቶ ለዓለም ሕይወትን መስጠት፣ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ከዝግ መቃብር መውጣት፣ ይሄ እኮ ትልቅ ጥበብ ነው። በር ሳያንኳኳ ሳይከፍቱለት በመካከላቸው ተገኝቶ ሰላም ለሁላችሁ ይሁን ማለት፣ ይሄ ትልቅ ጥበብ ነው ወገኖች። ስለዚህ ይህንን ጥበብ ይዤ ነው በመካከላቸው የቆምኩት እያለ ነው ሐዋርያው ቅዱስ ጳውሎስ። እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩ ይላል። የሚገርም ቃል ነው። ሐዋርያው ቅዱስ ጳውሎስ እስከ ሦስተኛው ሰማይ ድረስ የተነጠቀ የመላእክትን ዜማ የሰማ በነጠላው ዘርፍ አጋንንትን የሚያወጣ አገልግሎቱንም አደራውንም በሞት የደመደመ ትልቁ ሐዋርያ ቅዱስ ጳውሎስ ወንጌልን ሲሰብክ በመንቀጥቀጥ ነው፣ በፍርሃት ነው። ቅዱስ ጳውሎስ ወንጌልን በፍርሃት ከሰበከ እኛ እንዴት ነው መስበክ ያለብን ወገኖች? ወንጌል እኮ በወንድነት አይሰበክም። ወንጌል በጀግንነት አይሰበክም ወገኖች። ወንጌል በትህትና ነው የሚሰበከው። በተሰበረ መንፈስ ነው ወንጌል የሚሰበከው። በፍርሃትና በመንቀጥቀጥ በእናንተ ዘንድ ነበርኩ፣ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም ይላል። እምነታችሁ በእግዚአብሔር ኃይል እንዲሆን። ስለዚህ አያችሁ፣ አንዳንድ ጊዜ ሰው ሊያምን ይችላል፣ ግን አንድ ሰው ከልቡ ስላመነ ብቻ ይድናል ማለት አይደለም። አንድ ሰው ከልቡ ድንጋይንም ሊያምን ይችላል፣ ከልቡ ዛፍንም ሊያምን ይችላል። ስላመነ ብቻ አይድንም፣ ግን ያመነበት ትክክለኛ ነገር ያድነዋል። ስለዚህ እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ ላይ እንዳይሆን፣ በስጋ ጥበብ ላይ እንዳይሆን፣ በግሪክ ፍልስፍና ላይ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጽ ነው ይላል። ይህ መንፈስና ኃይል ምንድን ነው? መንፈስ የተባለው መንፈስ ቅዱስ ነው። የሚያነጻው የሚቀድሰው ሊቀ ቅዳሴያን መንፈስ ቅዱስ ነው። ያን ብቻም አይደለም፣ ኃይል ይላል። የምን ኃይል? የእግዚአብሔር ኃይል፣ የወንጌሉ ኃይል፣ የእውነት ኃይል። እሱን በመስበክ ብቻ ነበር ያገለገላቸው። ይሄ የወንጌል ኃይል ደግሞ ከባድ ነው ወገኖች። ነፍስንም ስጋንም የመግዛት አቅም አለው። ያለ መሳሪያ ያለ ምንም ማስገዳጅ የሚያንበረክክ የሚማርክ ነው ወገኖች። የወንጌል ኃይል፣ እግዚአብሔር ኃይል። ስለዚህ እነዚህን ሁለቱን በመስበክ እንደተጋ ሐዋርያው ቅዱስ ጳውሎስ ሲናገር እናየዋለን። ስለዚህ በእናንተ ዘንድ በነበርኩ ጊዜ በመስቀሉ አንድ ነበራችሁ፣ በክርስቶስ አንድ ነበራችሁ። አሁን ግን ይሄ ፍልስፍና ስለገባ፣ ይሄ ሰዋዊው ስጋዊው ጥበብ ስለገባ ተለያያችሁ እያለ ነው። ዝቅ ብሎ ግን ምን ይላል? በመሰሉት መካከል ግን ጥበብን እናገራለን፣
ነገር ግን የዚህችን ዓለም ጥበብ አይደለም ይላል በበሰሉስ ወይም ገዢ በሆኑስ በዓለም ላይ ሶስት አይነት ገዢዎች አሉ የመጀመሪያው ስልጣን ያላቸው ናቸው ሁለተኛው ደግሞ ባለ ጸጎች ናቸው ሶስተኛው ደግሞ ዕውቀትና ጥበብ ያላቸው ናቸው እነዚህ ሶስቱ የዓለም ገዢዎች ናቸው በእነዚህ ዘንድ በምን እናገራለን በእነዚህ መካከል ግን ጥበብን እናገራለን ነገር ግን የዚህችን ዓለም ጥበብ አይደለም ይላል ኃላፊ የሆነውን ጠፊ የሆነውን ጥበብ አይደለም የምንናገረው በአስተዋዮችም ዘንድ ሞኞች በሚባሉትም ዘንድ የጠቢባን ጠቢብ የሆነውን ጌታችን ኢየሱስ ክርስቶስን እንመሰክራለን እያለ ነው ቅዱስ ጳውሎስ እንደውም ወንጌላችንን ካያችሁት እንደዛ አይነት ሰዎችን ብዙ እየማረከ አይደለም በተለይ በአሁን ጊዜ ምክንያቱም እንደነው ስንል የእግዚአብሔር ቃል ለነሱም የሚያስፈልግ አይመስልም ግን ወገኖች ለሁሉም እግዚአብሔር ጥበብ የተባለ ወንጌልና ክርስቶስ ለሁሉ ያስፈልጋል ለምን እንደው ጌታችን ኢየሱስ ክርስቶስ ወደ ኢያሪኮ የገባው መጽሐፍ ቅዱስ ላይ ነግሯቸዋል አረ በሁለት ምክንያት ነው የመጀመሪያው በዝቅታ ስፍራ ላይ ያለውን በወለል ላይ ተቀምጦ የሰው እጅ የሚጠብቀውን በርጣሚዎስን ለመጎብኘት ወደ ኢያሪኮ ገብቷል ያን ብቻ አይደለም በከፍታ ላይ ሆኖ የሚሰቃየው በዛፍ ላይ ተሰቅሎ ክርስቶስን የሚፈልገው ዘኪዮስን እሱንም ለመጎብኘት ወደ ኢያሪኮ ገብቷል ባያችሁ ከፍታንም ዝቅታንም የሚያውቅ በከፍታ ላይ በዝቅታ ስፍራ ላይ የሚያለው ችግር የሚረዳ እግዚአብሔር ብቻ ነው ወገኖቼ እኛ አንዳንዴ ይገርመና ጥሩ ኑሮ ይኖራሉ የሚባሉ ሰዎች ሲያዝኑ ሲተክዙ ሲከፉ እግዚአብሔር ሆይ ቆይ አንተን ማን ነው የሚያመሰግን እንላለን እንደውም እንመራመርባቸዋል ግን በትልልቅ ቤት ውስጥ ያለውን ትልልቅ ለቅሶ ትልልቅ ጩኸት የሚያውቅ እግዚአብሔር ብቻ ነው ወገኖቼ ስለዚህ ለምስኪኖች ብቻ አይደለም ለሁሉ ስልጣንም ላላቸው ሀብትም ላላቸው ጥበብም አለኝ ለሚሉ ለሁሉም ወንጌል ያስፈልጋል የእግዚአብሔር ቃል ያስፈልጋል ወገኖች ዝቅ ብሎ ምን ይላል ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮ የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን ይላል ለዘላለም ተሰውሮ የነበረው ስለዚህ ይሄ ጥበብ እንግዳ አይደለም ልክ እንደ ወንዝ ደራሽ እንደ ወፍ ዘራሽ አይደለም ከዘላለም ዘመናት በፊት ተሰውሮ የነበረ ነው ያልተገለጠ ግን የነበረ ጥበብ ነው ይሄ ጥበብ አንዳንድ ጊዜ አንዳንድ ወላጆች ካያችሁ ደብቀው ለልጆቻቸው የሚሰጧቸው ካደጉ በኋላ የሚሰጧቸው የውርስ ሰነድ አለ አይደል ያ የውርስ ሰነድ ልጅ እያሉ ገና ሳይበስሉ ለኃላፊነት ሳይበቁ ቢሰጧቸው ኑሮ እንደ ተራ ነገር ይቆጥሩታል ብዙም ዋጋ አይሰጡትም ግን ካደጉ በኋላ ኃላፊነት በሚሰማቸው እድሜ ላይ እያሉ ያንን የውርስ ሰነድ ይሰጧቸዋል በእኛ የሚሆነው ልክ እንደዚህ ነው ወገኖች ምናልባት በልጅነታችን መጽሐፍ ቅዱስን አንብበን ሊሆን ይችላል ሲጨንቀን ግራ ሲገባን ዙሪያው ገደል ሲሆንብን መጽሐፍ ቅዱስን አንብበን ሊሆን ይችላል ግን በእግዚአብሔር ቃል ዕውቀት እያደጋችሁ ስትመጡ በመረዳት እየጎለመሳችሁ ስትመጡ መጽሐፍ ቅዱስ ተራ ሰነድ እንዳልሆነ ይገባችኋል የዘላለም መዝገብ የዘላለም ሕይወት ያለበት የከበረ ሰነድ እንደሆነ ትረዳላችሁ ወገኖች ስለዚህ በጊዜው በሰዓቱ ይህንን ከዘላለም ዘመናት በፊት ተሰውሮ የነበረውን ጥበብ እግዚአብሔር በአዲስ ኪዳን እንደገለጠ በሐዋርያ ዘመን እንደገለጠ ሐዋርያው ቅዱስ ጳውሎስ እየተናገረ ነው ያለው ከዚህችም ዓለም ገዦች አንዱ እንኳን ይህንን ጥበብ አላወቀም አውቀውስ ቢሆን የክብርን ጌታ ባልሰጠሉት ነበረ ይላል ከገዦች መካከል አንዱ ጥበብ ያላቸው ናቸው አይደል ጥበብ ካላቸው አንዱ እነማን ናቸው አይሁድ ናቸው አይሁድ ብሉይ ኪዳንን ቆርጥመው የበሉ ናቸው በጣም ያነበቡ ያጠኑ ናቸው በዛ ዘመን ብቻ እንዳይመስላችሁ በአሁንም ዘመን ብሉይ ኪዳንን የሚያጠኑ ናቸው ግን ባላቸው እውቀት ክርስቶስን አልተረዱም ለዛ ነው በመስቀል ላይ ሰቅለው የገደሉት ወገኖች ምርምር ብቻ በቂ አይደለም ወገኖች ነገረ እግዚአብሔር በሊቅነት አይገባም ነገረ እግዚአብሔር የሚገባው በትህትና ነው
نجر اغزامير يميغبو بامنت نو امنت كليلاچو توت سبنا كليلاچو يبلط مستير يونهباچو نو يمتاو تا غزيوچ يتبالوت عندم ايهودو بيتش ايرلو يمدر بالا سلطانوچ ناتشو ياتاساوسم قيلاطوسنا هيرودس ጌታችንን እኮ ቀኑ ሙሉ ነው ይመረመሩት ቀኑ ሙሉ አናግረውታ ግን አላወቁት ለሞት አሳልፈው ሲሰጡት እና ያለ አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር ወገኖች አያችሁ የምናመልከውን አምላክ ዓለም አውቅ እግዚአብሔርን እንድንሰቅል እንኳን ያደርገናል ጥበብን የሚፈልጉ ይሄ ጥበብ ሳይገባቸው ሲታል ለሰው ይሉንታ ያላቸው ለእግዚአብሔር ይሉንታ ሳይኖራቸው ሲቀር ለሰው ዋጋ የሚሰጡ ለእግዚአብሔር ዋጋ ሳይኖራቸው ሲቀር ወለ ተጣው ነው የሚያሳዝነው ወለች የምድር ገዢ ከተባሉት አንድም ደግሞ ዲያብሎስ ነው ዲያብሎስ በቅጡ ክርስቶስን ቢያውቅ ኑሮ እንኳን አያሰቅለውም ነበር ምክንያቱም የክርስቶስ ሞት ለሱ ሞት ነው የክርስቶስ መከራ ለሱ መከራ እኮ ነው ወገኖች ስለዚህ ስላላወቀው ያሰቀለው እና ያለ ግን ለየዋዎች ለጥሁታን እና አምነት ላላቸው የክርስቶስ ነገር ወይ ነገር እግዚአብሔር ይተብራራና ግልጽ ሆነ ነው ዝቅ ብሎ ምን ይላል ነገር ግን አይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲ እንናገራለን ይላል ወቼ አይናችን አንድ ነገር ካየ ስላየነው ነገር እንናገራለን አረ ይሄንን አይቻለው ልላል ጆሮአችንም ከሰማ ስለሰማነው ነገር እንናገራለን ይሄንን ነገር ሰምቻለው ልላል ባየነውና በሰማነው ግን አንድ ያልተወሰነ ጥበብ አለ እግዚአብሔር ለሚወዱት ያዘጋጀው ወደፊት ሊገልጸው ያለው አንድ ጥበብ አለ ስለሱ ጥበብ ነው ሐዋርያው ቅዱስ ጳውሎስ እየተናገረ ያለው መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይላል ስለዚህ ስለ እግዚአብሔር ለመረዳት ይሄ አይምሮአችን ብቻ በቂ አይደለም ማን ሊረዳን ያስፈልጋል መንፈስ ቅዱስ ሊረዳን ይገባል ወገኖች ይሄን ነው እየተናገረ ያለው በፍጹም አይገባም ወገኖች ለዛ ነው ጌታችን አባት ሆይ የሰማይና የምድር ጌታ ይሄንን ነገር ካዋቂዎች ሰውረ ለህፃናት ስለገለጥክላቸው አመሰግናለሁ እኮ ብሎ በምድርም አይገባም ወገኖች በምድርም ፍልስፍና አይገባም የሚገባው እንደ ህፃናት ትሁት ስንሆን እንደ ህፃናት የዋሆች ስንሆን ነው በርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያቅ ሰው ማን ነው ይላል እኛ በእኛ የታወቀነን አይደል ራሳችንን በደንብ እናውቀዋለን ለም ሰዎች ስራችንን ነው የሚያቆስ ሰዎች ድርጊታችንን ያቃሉ እኛ ግን ሐሳባችንን ውስጣችንን በደንብ እናውቃለን እግዚአብሔርም በእግዚአብሔር ውስጥ ያለውን የሚያቅ ማን ብቻ ነው መንፈስ ቅዱስ ብቻ መንፈሱ ብቻ ነው የሚያውቀው ምክንያቱም መንፈስ ቅዱስ ምን ስለሆነ ከሶስቱ አካላት አንዱ ስለሆነ እግዚአብሔርነት ስላለው ነው እኔ ባየሁን አካል ስላለው ነው በእግዚአብሔር አብ ውስጥ በእግዚአብሔር ወልድ ውስጥ ሁሉ ሆኖ ስለሚኖር በእግዚአብሔር ውስጥ ያለው መንፈስ ቅዱስ ያውቃል ዝቅ ብሎ ግን ምን ይላል እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ እንዲያው ማለት በነጻ ያለ ድካም ያለ ልፋት የተሰጠን ነገር ማለት ነው እንዲያው እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ ያለምን መንፈስ አልተቀበልንም ይላል መንፈስ ቅዱስ የጥረታችን ውጤት አይደለም እንዲያው የተሰጠን ስጦታ መሆኑን እየተናገረ ነው ቶላል አለፋለፍ ይያልን እንየው መንፈሳዊውን ነገር ከመንፈሳዊው ነገር ጋራ አስተያይተን መንፈስ በሚያስተምረን ቃል ይህንን ደግሞ እናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም ይላል ስለዚህ መንፈሳዊው ነገር የሚመዘነው በመንፈሳዊ ነገር ነው እንጂ በምድራውያን ሰዎች አይደለም አንዳንድ ጊዜ መንፈሳዊነታችንን በምድራውያን ወይም በአለም ሰዎች የምንመዘንበት ሁኔታ አለ እኔ እግዚአብሔር ይያል ቤተክርስቲያን እየተመላለስኩ ምን አተረፍኩ ምን አገኘው
እሱ ግን እንደ ልቡ እየዘለለ እንደፈለገው ይሆነ ህይወት ተሳክቶለት ይኖራል ይያለ መንፈሳዊነታችንን በአለማዊ ሰዎች እንመዝነዋል ግን ያለንበት መንፈሳዊ ህይወት የተለየ ነው ይሄንን መረዳት አለብን ወገኖች ደግሞ የብሉይ ኪዳን መጽሐፍ ምንድነው የሚለው በክፉ ላይ አትቅና ነው እኮ የሚለው መዝሙረ ዳዊት መዝሙር 34 ላይ ኃጢአተኛ እንደ ሊባኖስ ዝግባ አብቦና አፍርቶ አየሁት ስመለስ ግን አጣሁት ፈለግኩት ቦታውንም አላገኘሁትም ይላል ስለዚህ ኃጢአተኛ እንደው ለጊዜው ነው ቢለመን ለጊዜው ነው እንደው ቢሳካለት እንጂ በኋላ አድራሻው እንኳን እንደማይገኝ መጽሐፍ ሲነግረናል ወገኖች ስለዚህ አትመዝኑት እግዚአብሔር ቃል በፖለቲካ መዝገበ ቃላት አይመዘንም የወንጌሉ ቃል በሰው መዝገበ ቃላት አይመዘንም መንፈሳዊው ነገር በመንፈሳዊው ነገር ብቻ ነው የሚመዛዘነው እንደውም ቅዱስ ዳዊት ምን ብሏል ክፎች ግን እንዲህ አይደሉም ንፋስ ጠርጎ እንደሚወስዳቸው እንደናቸው ትቢያ ናቸው ይላል አንድ ትቢያ ሲጀመር አድራሻ አለው አይደል መጀመሪያ የተሰበሰበበት ቦታ ንፋስ ጠርጎ ከወሰደው በኋላ የት ላይ እንደሚያርፍ አይታወቅም ማድራሻ የለውም ክፉ ሰው ግን እንደዛ ነው ሊጀምር ይችላል ግን መጨረስ አይችልም ጀምሮ ለመጨረስ በጎ ሰው መሆን ያስፈልጋል መልካምን ቀን ለማየት መልካም መሆን ያስፈልጋል ወገኖቼ ስለዚህ አታስተያዩ ይያለን ሐዋርያው ቅዱስ ጳውሎስ ዝቅ ብሎ ምን ይላል ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም ይላል ይሄ የፍጥረታዊ ሰው ምን አይነት ሰው ለተኛ ልደት የሌለው ድጋሚ ከመንፈስ ቅዱስ ያልተወለደ ነው ጌታም ብሏል ከመንፈስ የተወለዱ መንፈስ ናቸው ከስጋ ደግሞ የተወለደ ምንድነው ስጋ ነው ብሏል ስለዚህ ለፍጥረታዊ ሰው የእግዚአብሔር ነገር ምንድነው ሞኝነት ነው ምንድነው 10 ጊዜ ጉባኤ ጉባኤ የምትሉት ስራ አትሰሩ ሞኝ ሊላችሁ ይችላል ምንድነው 10 ጊዜ ጸሎት ጸሎት የምትሉት እንዴ ጸሎት እኮ የመሰበር የፍርሃት ውጤት ነው ሊቆፍጠን በሉ እንጂ ሊላችሁ ይችላል ወገኖች ለፍጥረታዊ ሰው ወይም ደግሞ ከመንፈስ ላልተወለደ ሰው የእግዚአብሔር ነገር ሞኝነት ነው ግን የከበረውን ከተዋረደው አለመለየት ብዙ ጸጋና በረከት ደግሞ እንዲያመልጠን ያደርገናል ወገኖች ለዩ የከበረው የቱ ነው የተዋረደው የቱ ነው መለየት ያስፈልጋል ያኔ ትክክለኛውን ጸጋና በረከት እናገኛለን በመንፈስም የሚመረመር ስለሆነ ሊያውቀው አይችልም ይላል ቀጥሎ የማያውቀው ማወቅ ስለማይፈልግ ብቻ አይደለም ማወቅም ስለማይችል ነው ምክንያቱም መንፈሳዊው ነገር የሚመረመረው በምንድን ነው በመንፈስ ስለሆነ ነገር እግዚአብሔር የሚመረመረው በመንፈስ ተመራመሩ ግን እግዚአብሔርን ይዛችሁ ተመራመሩ እወቁ ግን እግዚአብሔርን እያከበራችሁ እወቁ መንፈሳዊው ሰው ግን ሁሉን ይመረምራል ራሱ ግን በማንም አይመረመርም ይላል ዝቅ ብሎ ደግሞ አንድ መንፈሳዊ ሰው ባላማውያን መካከል ያለውን ሁኔታ መረዳት ይችላል አንድ አላማዊ ሰው ግን የመንፈሳዊ ሰውን ሁኔታ በሱ ዙሪያ ያለውን ነገር መረዳት አይችልም ስለዚህ አንድ መንፈሳዊ ሰው ችግር ካለበት ለዓላማውያን ሰዎች ሁኔታውን መግለጥ የለበትም ምክንያቱም አይረግትም ራስን ከማራቆት ውጪ መፍትሄ አያገኝም ስለዚህ መንፈሳዊ ሰው በመንፈሳዊ ሰው ነው የሚመረመረው ችግራችን ከመንፈሳዊ አባቶችና ወንድሞች ጋር ልንመካከር ይገባል ምክንያቱም ለነሱ ብንነግራቸው አይረዱንም ምንድነው ይሄ ይሉናል ዝቅ ብሎ ግን ምን ይላል እንዲያስተምረው የጌታን ልብ ማን አውቆት የጌታን ልብ ማንንም አውቆም አይደል እሱ ካልፈቀደ ማንንም አውቆም ክርስቲያኖችም የክርስቶስ ልብ ካላቸው የትኛውም ሰው ስለነሱ ማወቅ አይችልም እንዲያስተምረው የጌታን ልብ ማን አውቆት ነው እኛ ግን የክርስቶስ ልብ አለን ይላል በመጨረሻ የማን ልብ አለ የክርስቶስ ልብ አለ ቀደም ብየዋለሁ የክርስቶስ ልብ ፍቅር ነው የክርስቶስ ልብ ሰላም ነው የክርስቶስ ልብ ርህራሄ ነው ስለዚህ የሱ ልብ ካለን አፍቃሪዎች እንሆናለን የሱ ልብ ካለን በጎች እንሆናለን ቸሮች እንሆናለን ወገኖች ዛሬ ግን የማን ልብ ነው ያለን የወላጆቻችን ነው የሀገራችን ልብ ነው ያለን የባህላችንና የእሴታችን ልብ ነው ያለን ከየትኛውም ይልቅ በትልቁ የሚያስፈልገን ነገር ምንድነው ካልን
የክርስቶስ ክርስቶስ ለደረወች ለፖሊስታን ባውነት ባጠቃላይ በዚህ በአንደኛ ቆሮንቶስ ምዕራፍ 2 ላይ ሐዋርያው ቅዱስ ጳውሎስ ይሄ ወደ ቤተክርስቲያን የገባውን የግሪክ ፍልስፍና ሰዋዊውንና ሥጋዊውን ፍልስፍና በመንፈስ ቅዱስ ድጅኖ ሲያፈርሰው ነው የምናየው። ወራጁን አይደለም ምንጩን የችግሩን ምንጭ ሲደፍነው ነው የምናየው። የችግሩን ጠንበቅ አይደለም የችግሩን ስር ሲነቅለው ነው የምናየው ወገኖች። ምክንያቱም ሰዋዊ ፍልስፍና ከባድ ነው። ይሄ ቤተክርስቲያን ጉባኤያትን ስናጠና እነዛ ታላላቅ አባቶች የነበሩት በምንፍቅና የወደቁት ለምን ይመስላችኋል? በፍልስፍናው እኮ ናሪዮስ ነንስትሮስ ነመቅደኒዮስ ነጳውሎስ አምሳት የወደቁት በግሪክ ፍልስፍና ነው ወገኖች። አያችሁ የሰው ጥበብ ለስህተት ይዳርጋል። ይሄ ስህተት ይሄ ምንፍቅና ደግሞ መለያየትን ያመጣል። ስለዚህ ይሄ ሰዋዊውን ጥበብ ልንጥል ይገባል። ለኛ የተፈቀደልን የማን ጥበብ ነው? እግዚአብሔር ጥበብ የወንጌሉ ጥበብ ክርስቶስ ነው ወገኖች። እግዚአብሔር ነውላችን ማስተዋሉን ይስጠን።